ጤና ይስጥልን የተከበራችሁ ተመልካቾቻችን ከየኛ ቲዩብ አሁን ይደረሱን ሰበር ዜናዎች አሉ አብራችሁን ቆዩ የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር ዶክተር አቢይ አህመድ ትላንት ለእኩለ ሌሊት መቃረቢያ ላይ ባወጡት መግለጫ ከዛሬ ጀምሮ 4 ኪሎ ለቀው በጦር ግንባር ላይ በቀጥታ እንደሚሳተፉ በሰበር መግለጫ ለህዝብ ይፋ አድርጓል ይህን ተከትሎ አሁን ላይ ከግንባር እየወጡ ባሉ መረጃዎች መግለጫው ቆጣ ከአምስት ሰዓታት በኋላ የኢትዮጵያ አየር ኃይል ባካሄደው ድብደባ በቀወት ወረዳ ደራ ሰሜት ቀበሌ ላይ ከስምንት በላይ የህዋት ኃይሎችን ያዙ መኪናዎች በድብደባ መውደማቸው ተሰምቷል። እንዲሁም በተመሳሳይ የአየር ኃይሉ ድብደባ ሞላሌ አካባቢም የአፋር ሰራዊትና ከመከላከያው ጋር በመጣመር ከባቲ ወደ ኮምቦልቻ እንቅስቃሴ ላይ የነበረውን የወራሪ ኃይል ከነሙሉ ትጥቁ ማውደሙ ተሰምቷል። ከቀናት በፊት የአየር ኃይሉ መቀሌ ላይ የተሳካ የአየር ድብደባ ማድረጉ የሚታወስ ሲሆን ተረጋግጦ በይፋ አይውጣ እንጂ የመቀሌው ድብደባ የህዋት ቀንደኛ መሪዎችን ኢላማ ያደረገ እንደነበረ ከጥቃቱ በኋላ ይወጡ ያሉ መረጃዎች ያመለክታሉ። ዛሬ ከሰማናቸው ተያዥ ጉዳዮች መካከል ቱርክ ሰራሽና ከፍተኛ ዋጋ የወጣባቸው ተዋጊ ድሮኖች ለጥቃት ዝግጁ እንዲሆኑ ትዛዝ መተላለፉ ተገልጿል። ትላንት ጠቅላይ ሚኒስትር ዶክተር አቢይ አህመድ ጊዜው ሀገርን በመሰዋዕትነት መምራት የሚያስፈልግበት ጊዜ ነው ከእንግዲህ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ ማለታቸው ይታወሳል። ጠቅላይ ሚኒስትሩ አክለውም ታሪክ ከመያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ ግንባር ላይ እንገናኝ የኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸው ሸፍነው ይሰራሉ ብሏል። በግንባር ያልተሰለፉ የክልልና የፌደራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው እንዲከውኑ ጥብቅ መልእክትም ጠቅላይ ሚኒስትሩ በትላንትናው ዕለት አስተላልፏል። ከጠቅላይ ሚኒስትሩ የዘመቻ ንግግር በኋላ የብልጽግናና የተፎካካሪ ፓርቲ አመራሮች ዶክተር አብይን ተከትለው ወደ ግንባር እንደሚሄዱ በማህበራዊ ትስስር ገጻቸው ላይ በመግለጽ ላይ ይገኛሉ። በዛሬው ዕለትም የማዕድን ሚኒስትር ኢንጂነር ታከለ ኡማ እንደተናገሩት የተቃጣውን ጦርነት በግንባር የኢኮኖሚ ተጽዕኖን ደግሞ በኃላፊነትና በሀገራዊ አንድነት አሸንፈን እናልፈዋለን ብሏል። ሚኒስትሩ በሁሉም ግንባር እናሸንፋለን በአንድ በኩል በሀገር ህልውና ላይ የተቃጣውን የጦርነት ግንባር በሌላ በኩል ደግሞ ከዚህ ጋር ተያይዞ የሚመጣውን የኢኮኖሚ ተጽዕኖ በኃላፊነትና በሀገራዊ አንድነት አሸንፈን እናልፈዋለን ብሏል። ኢንጂነር ታከለ ኡማ ኢትዮጵያን ማቆየት የሁላችንም ኃላፊነት ነው ብለዋል። አዲስ አበባና ዙሪያዋ በአስተማማኝ ሰላም ላይ ነው ሲሉ ዶክተር ቀና ያደታ አሳሰቡ። ተቀማጭነታቸውን በአዲስ አበባ ከተማ ላደረጉ የአፍሪካ የኤዥያና ፓስፊክ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት በወቅታዊ ሀገራዊ ጉዳይ ላይ ገለጻ አድርጓል። በውይይት መድረኩ የከተማዋን ሰላምና ጸጥታ ሁኔታ አስመልክቶ ገለጻ ያደረጉት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀና ያደታ የከተማዋን ሰላምና መረጋጋት ለማስቀጠል የከተማው የጸጥታ ኃይል ከፌደራል ፖሊስ፣ ከሪፐብሊካን ጥበቃ ኃይል፣ ከኦሮሚያ ፖሊስና ከሌሎች የፌደራል የጸጥታ ተቋማት ጋር በመሆን በቅንጅት እየሰራ ነው ብሏል። ከ27000 በላይ ወጣቶችና ህዝባዊ ሰራዊት የአካባቢያቸውን ሰላምና ጸጥታ የሚያስከብሩ አደረጃጀቶች እስከ ታችኛው የብሎክ መዋቅር ድረስ በመደራጀት ወደ ስራ መግባታቸውን የገለጹት ዶክተር ቀና በአዲስ አበባና በዙሪያዋ በአስተማማኝ ሰላም ላይ መሆኗን አንስቷል። በምዕራባውያን ሚዲያዎች የሚነዙትን የፕሮፓጋንዳ የሽብር ወሬ መሬት ላይ ካለው የከተማዋ የተረጋጋ ሰላም ጋር ፍጹም የሚጋጭ በመሆኑ የዲፕሎማቲክ ማህበረሰቡ ምንም አይነት ስጋት እንዳይገባው የሰላምና ጸጥታ አስተዳደር ቢሮ ኃላፊው ዶክተር ቀና ያደታ ዛሬ ገልጾላቸዋል። አዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዞች ኢንዱስትሪ ልማት ኃላፊ ጃንጥራር አባይ በበኩላቸው በቀጣይም ተቀማጭነታቸውን አዲስ አበባ ከተማ ካደረጉ ዲፕሎማቲክ ማህበረሰብ መሰል ውይይቶች የግንኙነት መድረኮችን በመፍጠር ከከተማ አስተዳደሩ ጋር በትብብር ይሰራልን ብሏል። በሁለንተናዊ መልኩ የከተማ አስተዳደሩ የተለያዩ ህዝባዊ የጸጥታ አደረጃጀቶችን በማሰልጠን በሁሉም ወረዳዎች በማሰማራት የተከናወኑ ስላሉ ተግባራትና የተገኙ ተጨባጭ ውጤቶች ዙሪያ ለዲፕሎማቲክ ማህበረሰብ ሰፊ ማብራሪያና ገለጻ በመስጠት የተሟላ መረጃ እንዲኖራቸው መደረጉን ከአዲስ አበባ ፕሬስ ሴክሬታሪ የተገኘው መረጃ ያመለክታል።
የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመተመም ያሸናፊነት ታሪካችንን ልናስቀጥል ይገባል ሲል የአማራ ብልጽግና ፓርቲ በዛሬው ዕለት መግለጫ ሰጠ። ወደ ግንባር ሊዘምቱ በአማራ ክልል የሚገኙ የመንግስትና የልማት ድርጅት ተቋማት አመራሮችና ሰራተኞች የሽኝት መርሃ ግብር ተካሂዷል። በመድረኩ ጽሑፍ ያቀረቡት በአማራ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ ጊዜው ህይወትን እስከ መስጠት በደረሰ ቁርጠኝነት ህልውናችንን ለማስከበር ወደ ግንባር የምንዘምትበት፣ በአንድ ቆመን ጠላትን በመደምሰስ በወራሪ ቡድን መቃብር ላይ ኢትዮጵያን የምናጸናበት ነው ብሏል። የአባቶቻችን የጀግንነት መንፈስ ተላብሰን ወደ ግንባር በመተመም የአሸናፊነት ታሪካችንን ልናስቀጥል ይገባልም ሲሉ አክሏል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንንና ሌሎችም የክልሉ ከፍተኛ የሥራ ኃላፊዎች ተገኝተዋል። አሜሪካና መሰሎቿ ሽብርተኛ ቡድኑን የመደገፍ እንቅስቃሴዎችን ተሰው ሉዓላዊነታችንን ያክብሩልን ሲሉ ፕሮፌሰር በየነ ጴጥሮስ ተናገሩ። አሜሪካና መሰሎቿ ሀገር የማፍረስና ሽብርተኛ ቡድንን የመደገፍ እንቅስቃሴዎችን ተተው ጠብቀን ያቆየነውን ሉዓላዊነታችንን ያክብሩልን ሲሉ ፕሮፌሰር በየነ ጴጥሮስ ገልጿል። ፖለቲከኛው ፕሮፌሰር በየነ ጴጥሮስ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ እንደተናገሩት አሜሪካንን ጨምሮ አንዳንድ የምዕራባውያን ሀገራት ኢትዮጵያን የማፍረስና ሽብርተኛ ቡድንን የመደገፍ እንቅስቃሴዎችን ተተው ለዘመናት ጠብቀን ያቆየነውን ሉዓላዊነታችንን ያክብሩልን ብሏል። አሜሪካም ሆነ መሰሎቿ በተለያዩ መንገዶች ሽብርተኛውን የህዋት ቡድን የመደገፍ እንቅስቃሴ እንደሚያደርጉ አመላክተው እነዚህ ሀገራት በእርዳታ ስም የሚወረውሩልን ጥቃቅን ትርፍራፊዎቻቸውን ወስደው ሉዓላዊነታችንን ያክብሩልን ብለዋል። አንዳንድ ምዕራባውያን ሀገራት በተለይ ደግሞ አሜሪካም ወንጀለኛና ሽብርተኛ ብለው ከፈረጁት ቡድን ጋር ለድርድር የማይቀመጡና ይልቁንም የተለያዩ ሀገራትን እንኳን እኛ ሽብርተኛ ብለን ከፈረጅነው ድርጅት ጋር ተገናኝተዋል በሚል ማዕቀብ የሚጥሉ ሀገራት መሆናቸውን አንስተዋል። ምዕራባውያን ሀገራት ለራሳቸው ሲሆን የማይቀበሉትን ነገር በኢኮኖሚ ደሃና አቅም የሌላቸው ብለው በሚያስባቸው ሀገራት ላይ እነሱ የማያደርጉትን እንዲቀበሉና ከእነርሱ ሀሳብ ውጪ ሌላ ነገር እንዳይፈጽሙ ሲወተውቱ ይታያሉ የሚሉት ፕሮፌሰሩ ይህ ጉዳይ ትዝብት ውስጥ የሚጥልና በሀገራት መካከል ያለውን ግንኙነት የሚያሻክር እንደሆነም አብራርቷል። አፍሪካውያን በተለይም ጎረቤት ሀገሮች ለኢትዮጵያ እውነተኛ ድጋፍ እያደረጉ መሆኑን ሚኒስትሩ አስታወቀ። በዓለም ዙሪያ ምዕራባውያንን ለመቃወምና ኢትዮጵያን ለመደገፍ እየተካሄዱ ባሉ የድጋፍ ሰልፎች አፍሪካውያን በተለይም ጎረቤት ሀገሮች ለኢትዮጵያ እውነተኛ ድጋፍ እያደረጉ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ለአዲስ ዘመን ጋዜጣ እንዳስታወቁት ሰሞኑን በተለያዩ የዓለም ሀገራት ምዕራባውያንና አሜሪካን በተጠራው ሰልፍ ላይ በርካታ አፍሪካውያን በተለይም ጎረቤት ሀገሮች ለኢትዮጵያ እውነተኛ ድጋፋቸውን አሳይቷል ብሏል። በውጭ ሀገር የነበረው እንቅስቃሴ እጃችሁን ከኢትዮጵያ ላይ አንሱ በማለት ከ27 በላይ የሚሆኑ የአውሮፓ ከተሞች አፍሪካውያን በተለይም ጎረቤት ሀገራት ኤርትራውያን፣ ኬንያውያን፣ የሶማሌ ዜጎችና የኢትዮጵያውያን ወዳጆችን ጨምሮ በጋራ ወጥተው ኢትዮጵያን አትንኩ፣ እጃችሁን ከኢትዮጵያ ላይ ሰብስቡ የሚል መልእክት ማስተላለፋቸውን የኢትዮጵያ ጉዳይ አፍሪካ መሆኑን አመላካች ነው ብሏል። እንደ አምባሳደሩ ገለጻ በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ቤት ያሉ ቤተሰቦቻቸውና ዘመዶቻቸውን የሚያነሱትን ጥያቄ በመረዳት የህልውና ዘመቻውን መደገፋቸው በጉልህ ታይቷልም ብሏል። በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢና የአማራ ብሔራዊ ንቅናቄ አብን ፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ ወደ ግንባር ለመዝመት መወሰናቸውን በትላንትናው ምሽት አስታውቋል። አቶ ክርስቲያን ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ ተከትሎ ነው ወደ ግንባር ለመዝመት መወሰናቸውን የገለጹት። አቶ ክርስቲያን ጉዳዩን አስመልክተው በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ለሀገር አንድነትና ለህዝብ ደህንነት የምንሰስተው ህይወት የለምና እኛም ከጠቅላይ ሚኒስትሩ ጋር እንዘምታለን፣ ህዝብ ሆይ ተከተል ሲሉም ጥሪ አቅርቧል። ዜናውን በሰበር ዜናችን ንጋት ላይ በየኛ ቲዩብ ወደ እናንተ ማድረሳችን የሚታወስ ነው። እስካሁን ወደ ላሊበላና ኮምቦልቻ ሰብአዊ ድጋፍ ለማድረስ የጠየቀ አንድም የዓለም አቀፍ ተቋም የለም ሲሉ አቶ ምትኩ ካሳ አስታወቁ።
የኢትዮጵያ መንግስት ወደ ላሊበላና ኮምቦልቻ አየር ማረፊያዎች የሰብአዊ ድጋፍ በረራ ፍቃድ ቢሰጥም እስካሁን ድረስ ድጋፍ ለማድረስ የጠየቀ አንድም የዓለም አቀፍ ተቋም የለም ሲሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታውቋል። ኮሚሽኑ እንደገለጹት ዓለም አቀፍ የሰብአዊ ድጋፍ ሰጪ ድርጅቶች በአማራ ክልል የሚገኙትን የላሊበላና ኮምቦልቻ አየር ማረፊያዎችን መጠቀም እንደሚችል ቢያስታውቅም እስካሁን ድጋፍ ለሚያስፈልጋቸው ዜጎች እርዳታ ለማቅረብ የጠየቀ አካል የለም ብሏል። በአካባቢዎቹ ለአምስት ወራት ድጋፍ ያላገኙና እርዳታ የሚፈልጉ ዜጎች አሉ ያሉት ኮሚሽነር ምትኩ መንግስት ሁኔታዎችን ሲያመቻች ገብተው ሰብአዊ ድጋፍ የማቅረብ ግዴታ ያለባቸው ዓለም አቀፍ ተቋማት ወደ ተግባራዊ እርምጃ አለመግባታቸውን ተናግሯል። አቶ ምትኩ እንዳስታወቁት በሰሜንና ደቡብ ወሎ አካባቢዎች ከተፈናቀሉ በሚሊዮኖች ከሚቆጠሩ ዜጎች ባለፉት ለወራት እርዳታ ሳይቀርብላቸው የቆዩ ከአራት ሚሊዮን በላይ ዜጎች ይገኛሉም ብሏል። ዓለም አቀፍ እርዳታ ድርጅቶች ወደ አካባቢዎቹ እርዳታ ጭነው ቢሄዱና ሰብአዊ ድጋፍ ቢያቀርቡ ከአምስት ሚሊዮን በላይ ዜጎች መታደግ የሚቻልበት አማራጭ አለ ብሏል። የተከበራችሁ ተመልካቾቻችን ከየኛ ቲዩብ ለሰዓቱ ያዝናቸው የተመረጡ ዜናዎቻችን ይህን ይመስሉ ነበር። ከዜናዎቹ ጋር ቴድሮስ ይፋ አብሬያችሁ ቆየሁኝ። ከወራት በፊት የህዋት ወራሪ ኃይል በተለያዩ የአማራ ክልሎች ያደረሰውን ግፍና ጭቆና ከዚህ በማስከተል የተወሰኑ ደቂቃዎችን ወደ እናንተ ቪዲዮ እናቀርባለን። አብራችሁን ቆዩ። ጤና ይስጥልን በድጋሚ።